በቤንሻንጉል ጉሙዝ ክልል በጸጥታ ችግሮች ሳቢያ ከቤት ንብረታቸው የተፈናቀሉ ዜጎችን የመታደግ ስራ ተጠናክሮ መቀጠሉን የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በኮሚሽኑ የአስቸኳይ ጊዜ ምላሽና መልሶ ማቋቋም ዳይሬክተር አቶ አስረሳኛ በጀ እንደገለጹት ኮሚሽኑ ከፌዴራል አደጋ ስጋት ስራ አመራር ኮሚሽንና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር ዜጎችን የመታደግ ስራ እየሰራ ነው ብለዋል። ወደ 143,813 ኩንታል በየወሩ ይጠየቃል። እንደ ክልል ያሉት መንግስታዊ ያልሆኑ ድርጅቶችንም በማስተባበር በተለይ ምግብ ነክ ያልሆኑ ድጋፎችን ከነሱም ጋር በመሆን እያቀረብን ነው የምንገኘው። የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ ዓለም አቀፉ የፍልሰት ማስተባበሪያ ድርጅት IOM እና አክሽን ፎር ዘ ኒዲ ኢን ኢትዮጵያ የተባሉ ድርጅቶች ተፈናቃይ ዜጎችን ለመርዳት ባዘጋጁት ፕሮጀክት ማስተዋወቂያ ፕሮግራም ላይ እንደገለጹት በክልሉ በሶስቱም ዞኖች የሚገኙ ተፈናቃይ ዜጎችን ለመርዳት መንግስታዊ ያልሆኑ ድርጅቶች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል። IOM ቢሆን በመተከል ዞን ወደ 282,000 ዜጎች የተፈናቀሉበት ሲሆን እዛ አካባቢ ላይ በቡለን፣ በዲባጢ፣ በሌሎችም ወረዳዎች ላይ ከፍተኛ ርብርብ እያደረገ እንደሆነ ይታወቃል። በሽርቆሌ፣ በባምባሲና በኦዳ ብልድግሉ የተለያዩ ድጋፎችን ሲያደርጉ እንደነበር ይታወቃል። ለዜጎቻችን ምላሽ ለመስጠት ይሄ የዛሬው ፕሮግራም ትልቅ ምሳሌ እና አርአያ ይሆናል ብዬ ገምታለሁ። ስለዚህ ከአይምና ካኒ ምሳሌ በመውሰድ እነዚህ የተቸገሩት ማንም ይሁን ማን ዜጎቻችን ናቸው። ከዚህ ችግር ፈጥኖ መውጣት አለባቸው። የአክሽን ፎር ዘ ኒዲ ኢን ኢትዮጵያ አሶሳ ቅርንጫፍ ኃላፊ አቶ መላኩ ጉተማ ድርጅቱ ከIOM ጋር በመተባበር 2500 ተፈናቃይ ዜጎችን ለማገዝ የ300,000 ዶላር ፕሮጀክት ይፋ ማድረጉን ተናግረዋል። በቤንሻንጉል ጉሙዝ ክልል ቁጥራቸው ከ400,000 በላይ የሆኑ የተፈናቀሉ የውስጥ ተፈናቃዮች ዜጎቻችን አሉ። እነዚህ ዜጎች ተደራሽ ለማድረግ በዋነኝነት እንግዲህ የራሳቸውንም ለማቋቋም ከምንሰጣቸው ድጋፎች መካከል አንዱ ሆኖ እንግዲህ መንግስት በተደጋጋሚ በአካባቢው ለሚያደርጋቸው ድጋፎች የተወሰነ ነገር እንግዲህ በእኛ በኩልም ኮንትሪቢዩት ማድረግ ስላለብን ይህንን ድጋፍ ከአዩም ጋር በጋራ በመሆን እያቀላጠፍ ነው እንገኛለን። የዓለም አቀፉ የፍልሰት ማስተባበሪያ ድርጅት IOM አሶሳ ቅርንጫፍ ኃላፊ አቶ ጃፈር አብዱል ሰላም ድርጅቱ በክልሉ የሚገኙ ተፈናቃይ ማህበረሰብ ክፍሎችን ለመርዳትና መልሶ ለማቋቋም ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።